ለቱሪስት መስህብ ቦታዎች እንደሚሰሩ እምነት አለ። የአርባ ምንጭ ነዋሪዎች የደቡብ ብሔር ብሔረሰቦችና ህዝቦች ክልል ነዋሪዎች መላው የኢትዮጵያ ህዝብ አንድ መገንዘብ ያለበት ነገር አለ። ቱሪዝም ዛሬ በአመት 1 ትሪሊዮን ዶላር ያመነጫል። ቱሪዝም ዛሬ በዓለም ላይ ከኤሌክትሮኒክስ ከመኪና ከነዳጅ ዋና ዋና ከሚባሉ ገንዘብ ከሚያመነጩ ሴክተሮች እንደ አንዱን የሚቆጠረው ትልቅ ሀብት የሚመነጭበት ሴክተር ነው። ቱሪዝምን የሚያናንቅ ቱሪዝምን የሚያራክስ እሳቤ ትክክል አይደለም። እኛ ኢትዮጵያውያን እውነት ለመናገር ሊታዩ የሚችሉ በጣም ድንቃድንቅ ቦታዎች ያሉን ቢሆንም እስካሁን ግማሽ ቢሊዮን ዶላር እንኳን አናገኝም። ይሄን የተረሳ ብዙ ሀብት ሊያመጣ የሚችል ብዙ ሰዎች ስራ ሊያስይዝ የሚችል ብዙ ሰዎችን የሚያገናኘውን ሴክተር ቸል ማለት ትክክል አይደለም። በተለይ እንደኛ በተፈጥሮ የታደለ ሀገር ሲሆን በእጅጉ ኢንቨስት መደረግ አለበት። አንዳንዱ ያስፈልጋል ወይ ብሎ ጥያቄ ሲያቀርብ ይገርመኛል። ያለና የተረፈ ነገር አያስፈልግም፣ የሌለ ነገር ግን በጣም ያስፈልጋል። ማረፊያ ቦታ ጸዳ ያለና ምቹ ቦታ ምቹ ኮንፈረንስ ቦታ ማዘጋጀት በእጅጉ ያስፈልጋል። ጥቅሙን ደግሞ እናያለን። አላላኬላ ሲሰራ ያስፈልጋል ወይ ያላችሁ ሰዎች አሁን አላላኬላ ያቺ ትንሽ ሪዞርት ምን ያክል የከባቢውን ውበትና ታሪክ እንዳወጣች እያያችሁ ነው። እያንዳንዱ የሚሰራ ስራ በሂደቱ የስራ እድል መፍጠሩ ብቻ እውቀት መፍጠሩ ብቻ አይደለም፣ በርከት ያሉ ሰዎች ስለሚያመጣ ሰውና ሰው ያገናኛል፣ ሀብት ያገናኛል፣ አዳዲስ የስራ መስክና እድል ይፈጥራል። ልክ እንደ ልማዳችን ዛሬ ጀምረነዋል፣ ጨርሰን እናስመርቀዋል። በዚህ ምንም አይነት ጥርጣሬ እንዳይገባን ነው። በተደጋጋሚ እንዳልኩት እኛ ሳናይ አንናገርም፣ ከተናገርን ደግሞ እንፈጽማለን። ቃላችንን መጠበቅ ተግባራችን ነው። አርባ ምንጭን በቅርበት እንከታተላለን። አስውበን አልቀን አሳምረን እንጨርሳለን። የምናስረክብበት ቀን በሰላም እንዲሁ በጋራ በደስታ እንድንገናኝ፣ የጀመርነውን እንድንጨርስ፣ ሰላማችን እንዲበዛ፣ ተስፋችን እንዲለመልም፣ እችን ውብ ድንቅ ሀገር ብዙዎች መጥተው እንዲያዩ ፈጣሪ ይርዳን። አመሰግናለሁ። Aye, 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 aye